ተቀጥራ ከመሰራበት መኖሪያ ቤት ስርቆት የፈጸመችው ተከሳሽ በአምስት አመት ጽኑ ስርዓት እንድትቀጣ ተወሰነባት ለዝርዝሩ ሳጅናዳነ ደስታ ተከሳሿ ህይወት ዘውዴ ትባላለች የስርቆት ወንጀልን የፈጸመችው በለሚኩራ ክፍለ ከተማ 1 10 ሰሚት 20 ሜትር አካባቢ ነው የሰሚት አካባቢ ፖሊስ ጣቢያ የወንጀል ምርማሪ ምክትል ሳጅን ካሳውን ንጋቱ እንደገለጹት ግለሰቧ ተቀጥራ ከመሰራ መኖሪያ ቤት ውስጥ የተለያዩ ንብረቶችን በመስረቅ ከአካባቢው ብትሰወርም ፖሊስ ተከታትሎ በመያዝ ተገቢው ምርመራ አጣርቶ በአቃቢ በኩል ክስ እንደተመሰረተባትና የተከሳሽን ጉዳይ የተመለከተው በፌዴራል የመጀመሪያ ደረጃ ፍርድ ቤት ለሚኩራ አንደኛ ወንጀል ችሎት ግለሰቧን ጥፋተኛ መሆኗን በማስረጃ መረጃ አረጋግጦ ሌሎችን ያስተምራል በማለት ተከሳሽን በአምስት አመት ጽኑት ስራት እንድትቀጣ ወስኖባታል በቤት ሰራተኝነት ተቀጥራ እየሰራች እያለ አጠቃላይ 45300 ብር የሚገመቱ ንብረቶችን ሰርቃ ከሰወረች በኋላ ተይዛ በቀን 9 8 2016 ዓ መዝገቡን አጠናቀል ለአቃቢ ቃቅርበ ምሳኔ ያሰጠን የአምስት ዓመት ጽኖት ስርዓት እንዲፈረድበት አድርገናል በቤት ሰራተኝነት ተቀጥረው በታማኝነት ራሳቸውና ሌሎችን በቅንነት የሚያገለግሉ እንዳሉ ሁሉ አልፎ አልፎ ጊዜያዊ ጥቅምን ለማግኘት በማሰብ የስርቆት ወንጀል የሚፈጽሙ በመኖራቸው ህብረተሰቡ ይህንን ተገንዝቦ ሰራተኛ ከቀጠረ በኋላ ተገቢውን ቁጥጥርና ጥንቃቄ ሊያደርግ ይገባል ሲሉ መርማሪው አሳስበዋል የቤት ሰራተኛ ሲባል ሙሉ እምነት ተሰጥቷቸው ነው ማለት ባለቤቶች አጋጣሚ ሌላ ቦታ ሊሄድ ይችላሉ በስራ በተለያየ ምክንያት በወቅቱ ተበዳይ ለምሳሌ ነፍሰ ነበረች ቤት ላይ ባለችበት መኝታ ክፍል አረፍ ብላ እያለች ነው ቤተክርስቲያን ደርሻ መጣለሁ ብላ ይህን ንብረቶች ይዛ የተሰወረችው ና ስለዚህ ሌሎችን መማር አለባቸው ከዚህ ለማስተማር ነው ይህን ሁሉም እየተደረገ ያለ ፖሊስም በስፋት ጥራት እያደረገ እየሰራ ያለ ነው ማለት ነው ስለዚህ የቤት ሰራተኛ ሲቀጥሩ ተያዥ ሲቀጥሩ በአግባው ማድረግ አለባቸው ወይም በቤተሰብ በሚታወቅና ወንጀሉ እንኳን ቢፈጽሙ ለመያዝ በማያስቸግር መልኩ መሆን አለበት